ሰላም ጤና ይስጥልኝ፣ እንደምን አሉ? እግዚአብሔር ይመስገን። እንዴት ነህ? ሰላም። እንግዲህ በመስመር ላይ ገብተውን ስለሚሰጡን መረጃ እያመሰገንን ወደ ጥያቄዎቹ አልፋለሁ። አሁን ላይ እየወጡ ባሉ መረጃዎች መሰረት ሚስት ለፖሊስ ቃሏን መስጠቷ ተገልጿል። ይሄ መረጃ ምን ያክል እውነት ነው? ያው እንግዲህ መልካም ወደ እናንተ ሚዲያ ስለጋበዛችሁኝ ከልብ አመሰግናለሁ። ያው እንግዲህ በጣም የምንወደው እና የምናከብረው ተጫዋች አለልኝ ያዘነ ህይወቱ እንዳለፈ የሚታወስ ጉዳይ ነው። ያው በሱ ዙሪያ በጣም በርካታ መረጃዎች ናቸው በሰፊው እየወጡ የሚገኙት። ያው ከነዛ መካከል እኛ አለልኝ ራሱን ያጠፋው የሚል አንዳንድ የተሳሳተ መረጃ እየወጣ ነበር። እኛም እንግዲህ ያው ይህንን ጉዳይ ያው ስራችን ስለሆነ አጥብቀን በልጁ ጉዳይ ያው ወንጀለኛውን ለመያዝ እንዴት ነው የሞቱ ጉዳይ ማን የገደለው፣ ምናልባት ያው ከሞቱ ጀርባ ብዙ አካላት ስላሉ እሱንም እንግዲህ ለማጣራት ሞክረን ነበር። ነገር ግን ያው አሁን በዚህ ሰዓት እየተሰማ ያለው ነገር ምንድን ነው፣ እኛ መረጃውን እንግዲህ ያገኘ ነው ሚስት ተብዬዋ ያው ኦሮሞ ነች፣ ቤተሰቦቹም ከኛ ቤተሰብ ነው የምታገባው በሚል እሷን እንግዲህ እንዳያገባ በብዙ እንግዲህ አውርተውት ነበር። በዛ አጋጣሚ ደግሞ ያው ሚስቱ ይህንን በሰማች ቅጽበት ለፖሊስ ያለው ነገር እንግዲህ አሳውቃለች። በተለይ ባሌ በጣም ነው የሚወደኝ፣ በጣም ነው ማፈቅረው፣ ነገር ግን ቤተሰቡ ጣልቃ ገባ፣ እኔና በሱ መካከል እንደምንፋቅር እንድንዋደድ ስላወቁ አብረን እንድንሆን አልፈልጉም ነበር ብለው እንግዲህ ያው ያለውን ጉዳይ ለፖሊስ ቃሏን ሰጥታለች። ፖሊስም እንግዲህ ይህን ጉዳይ ያው ተመልክቶ ግራ ቀኙን ተመልክቶ በአሁኑ ሰዓት ያው እህታችን የምትገኘው በፖሊስ ጣቢያ ነው እንግዲህ በሕግ አካላት እንግዲህ ተይዛ በፖሊስ ጣቢያ ትገኛለች። ነገር ግን አሁንም ድረስ ገዳዩን ለመያዝ ነው እንግዲህ እኛም እየጣርን የምንገኘው። በአንድ በኩል ምንድን ነው ያለችው እች እህታችን እንግዲህ ያው ቃሏን ስትሰጥ ባሌን አውቀዋለሁ፣ ራሱን አያጠፋም፣ ራሱን አይገልም፣ እህትና ወንድሞቹ ናቸው እንግዲህ ያው እንግዲህ እኔን ስላገባ በህል ነው ወንድሙና እህቱ እሱን የገደሉት የሚል ነገር እንግዲህ ቃሏን ሰጥታለች። ከዛ በተረፈ ደግሞ በጣም የሚጠሉት እንግዲህ በሱ ስራ በጣም የሚቀኑ ብዙ ወጣቶች አሉ፣ በተለይ በኢትዮጵያ ብሔራዊ ቡድን ላይ ያልተሳተፉ ከዛ በተረፈ ደግሞ በባህር ዳር ከነማን የሚጫወቱ የተጫዋች እንግዲህ የእሱን ደረጃ ያልደረሱ ብዙ ልጆች ስላሉ በቅናትን መንፈስ ተነሳስተው ነው ልጁን የገደሉት የሚል ነገር ያው በስፋት እየሰማ ነው የምንገኘው። እና ከዚህ ጋር በተያያዘ ያው ባለቤቱ ቃሏን ሰጥታለች። ከዚህ በተረፈ ደግሞ እናት እንግዲህ ልጄ ራሱን አያጠፋም ስትልም ያው ባለፈው ሳምንት ቃላቸውን ለፖሊስ እንደሰጡ ይታወሳል። አሁንም ደግሞ ሚስት ተብዬዋ ያው ቃሏን ሰጥታለች። ገዳይ የሚሆነው ወይ እነዚህ ወንድምና እህቶች ናቸው ወይ ደግሞ እነዚህ የአለልኝ የቅርብ ጓደኞች ናቸው የሚል ነገር ነው ቃሏን የሰጣችሁ። መልካም መልካም። ሌላው መረጃ እንደሚያሳየን ከሆነ የሟች ወንድምና እህቶች በፖሊስ ቁጥጥር ስር መዋላቸው እየተገለጸ ይገኛል። ይህ መረጃ ምን ያለ እውነት ነው? ልክ ነህ። አሁን የሟች እህትና ወንድም አንደኛ በጥርጣሬ ነው ፖሊስ እንግዲህ ያሰራቸው። ምክንያቱም ችግሩ የተነሳው እንግዲህ ዋናው ችግር የተነሳው ከቤተሰብ ነው እና ያው ቤተሰብ በዛን ወቅት እኛ የመረጥነውን ነው ማግባት ያለብህ፣ እኛ የፈለግነውን ነው ማግባት ያለብህ ብለው እንግዲህ በግዴለሽነት ነው እንግዲህ እሱን እንግዲህ ሲያስጨንቁ የነበሩት። ነገር ግን ያው አንደኛ አለልኝ እንግዲህ የራሱ ፍላጎት የራሱን ስሜት የራሱን ማንነት ስለሚያውቅ የወደዳትን የፈለጋትን ነበር የመረጠው በወቅቱ እና እንግዲህ እነዚህ ሰዎች አንደኛ ፖሊስ በጥርጣሬ ወስዷቸው አስሯቸዋል። ምክንያቱም ጥርጣሬ ስላለ ይህንን ጉዳይ እንግዲህ ማጥራት ስላለብን የአርባ ምንጭ ፖሊስ እንግዲህ ከእስሩ ጋር በመተባበር እነዚህን እንግዲህ ሁለቱንም አካላት እንግዲህ እስር ቤት አስሯቸው ይገኛሉ። ነገር ግን እነሱም ቃላቸውን ሰጥተዋል። በተለይ ወንድማችንን አልገደል ነው ምን ማለት ነው? ምንም ቢፈጠር እኮ ከአንድ ማህፀን የወጣ ነው፣ ምንም ልናደርገው አንችልም፣ አንገል እኛ አልገደል ነው፣ እኛ እሱን አላጠፋ ነው የሚል ነገር ነው እንግዲህ
እነሱም ቃላቸውን የሰጡት። ነገር ግን ፖሊስ የእነሱን ግራና ቀኝ እንግዲህ አጥንቶ ያለው ነገር እንግዲህ በቀጣይ የሚያሳውቅ ነው የሚሆነው። ከዛ ባለፈ በተለያዩ ሶሻል ሚዲያዎች ላይ የሚስፋፉ መረጃዎች አሉ። በተለይ አንዳንድ ሰዎች እናቴን ነገር ከነገረችው በኋላ ራሱን ያጠፋዋልልኝ የሚል አንዳንድ የተዛባ መረጃ አለ። ነገር ግን እስካሁን ድረስ እውነት እች ልጅ በጣም ስለሚወዳት ስለሚያፈቅራትም ጭምር አልልኝ ራሱን አያጠፋ። ነገር ግን አሁንም ፖሊስ ጥርጣሬ ያለው ከምንድን ነው ካልከኝ፣ ከቤተሰብ ጥርጣሬ ያለው። እናት አሁን ያለችው ሀዘን ላይ ነች። ስለዚህ ወንድም እናት ደግሞ ይህንን ጉዳይ አጥብቆ ስለሚያውቁ ይህንን ጉዳይ እንግዲህ ፖሊስ ወንድምና እህቶቹን አስሮ ቃላቸውን እየተቀበለ ይገኛል። ሌሎችም እንግዲህ የሚጠረጠሩ አካላት አሉ። ከወንድሞቹና ከእህቶቹም ባሻገር ምናልባት ያው በእነሱም በኩል የወጡ መረጃዎች ካሉ እኔም እንግዲህ በፍጥነት የምመለስ ነው የሚሆነው። መልካም። እስቲ እናት በአሁኑ ሰዓት ላይ በምን አይነት ሁኔታ ውስጥ ትገኛለች? እናት እንግዲህ ያው እኛ በሰዓቱ ወደ ቤታቸው ሄደን እንግዲህ አለልኝ እንግዲህ የስርዓተ ቀብሩ ከተፈጸመ በኋላ እንግዲህ ልናያቸው ችለን ነበር። እናት በጣም በሚያሳዝን ሁኔታ ውስጥ ነው ያለችው። አለልኝ እንግዲህ ያው ከሞተ በኋላ በጣም እጅግ በሚያሳዝን ሁኔታ ውስጥ ነው እንግዲህ እናታችን ያሉት። እኛም እንግዲህ ከነሱ ያው ቃላቸውን መቀበል ባንችልም፣ ነገር ግን አሁን ያሉበት ሁኔታ በጣም የሚያሳዝን በጣም ልብን በሚነካ መልኩ ሁኔታ ውስጥ ነው የሚገኙት። እና ምን ነው ልጄን ለምን አጣሁት? ልጄ የፈለኮ መርጠ ብታገባ ልጄ ምን ነው ባልተናገርኩ? ምን ነው እንደው በቃ አፌ ቢቆረጥ እንደው በቃ የዛን ቀን እንደው ምን አለበት እኔ አፈር ብሆን እያሉ በጣም በሚያሳዝን መልኩ እንግዲህ እናት ሀዘናቸውን እንግዲህ እየገለጹ ይገኛሉ። ከዛ በተረፈ ቤተሰቦቹ፣ ዘመድ አዝማዱ፣ የአለልኝ የቅርብ ወዳጆቹ፣ የእግር ኳስ ተጫዋቾች እንዲሁም በጣም ታዋቂ የምንላቸው የኢትዮጵያ ብሔራዊ ቡድን አሰልጣኝ እንግዲህ ሁሉም በአርባ ምንጭ ከተማ ይገኛሉ እና እናታቸውን እንግዲህ እያጽናኑ እያበረቱ እንደሚገኙ መረጃው አለኝ። እሺ፣ በመጨረሻም አንድ ሁለት ጥያቄዎችን አያይዘ እንድትመልሱልኝ እፈልጋለሁ። በመጀመሪያ የአለልኝ ጓደኞች በጥርጣሬ ውስጥ እንዳሉ እና እንዲሁም ደግሞ ከሞቱ ጋር ተያያዥነት እንዳለው እየተነገረ ይገኛል። ሌላው ጥያቄ ደግሞ አሁን ላይ በሰርጉ ምሽት ላይ የነበረውን ሁኔታ ምናልባት አያይዘው ቢነግሩን። መልካም። እንግዲህ ያው አንደኛ ያን የሰርጉን ምሽት ላይ ያለልኝ የቅርብ ወዳጆች፣ ጓደኞች ሁሉም ተሰባስቦ ያን ምሽት እንግዲህ በጥሩ ሁኔታ እንግዲህ የታለፈ ነበረ። አለልኝ ከመሞቱ በፊት ያን ምሽት እንግዲህ ያው ሁሉም የቅርብ ጓደኞቹ የእግር ኳስ ተጫዋቾች፣ አንድ ከነማ ናቸው የባህር ዳር ከነማ ተጫዋቾች እንግዲህ አብሮት ነበር። እንዲሁም ከአርባ ምንጭ የመጡ የልጅነት ጓደኞቹ አብሮት ነበር እና በሰዓቱ እንግዲህ ያው ሁሉም ሰው ሲደሰት ነበር፣ ሲስቅ ነበር። ያን ቀን በጣም የተለየ ቀን እንደነበር እኔም እንግዲህ መረጃውን ለማትራች እያለሁ በተለይ የአለልኝ በጣም የልብ ጓደኛ የሚባለው ወንድማገኝ የሚባለው ተጫዋች እንዳለኝም ከሆነ መረጃውን በላከልኝ መሰረት አለልኝ በሰዓቱ ከሚስቱ ጋር ጥሩ ጊዜ እያሳለፈ ነበር። ነገር ግን በተደጋጋሚ ስልክ ሲደወልለት ነበር የሚል ነገር ነግሮኛል። በተለይ ያው ቃሉን ሲሰጥ አንደኛ ይሄ የሚደወልለት ስልክ ከየት ነው ብዬ ጠይቄው ነበረ። ከቤተሰብ ነው የሚል እንግዲህ የእሱንም ቃል ሰጥቷል። በተደጋጋሚ በጣም ሊቆጣጠሩ የማይችለው የስልክ እንግዲህ ደውል ሲደወልለት ነበር። እንግዲህ አለልኝ ደግሞ በዛ ሰዓት ላይ በጣም ከሚስቱ ጋር ጥሩ ጊዜ እያሳለፈ እንደነበረም ያው እንግዲህ እንደሚታወቀው ሰርግ ሲባል ሰርግ አልነበረም፣ ቃል ኪዳን ያደረጉት ይሄ የተጋነነ የሰርግ ፕሮግራም አልተካሄደም። ምክንያቱም አንደኛ የአለልኝ ቤተሰቦቹን ፈቃደኛ አልነበሩም። ከዛም ጋር በተያያዘ አለልኝ ከጓደኞቹ ጋር ሆኖ ነው እንግዲህ ይህንን የቃል ኪዳን ፕሮግራም ያደረገው። በቸርች ነው ይሄ ፕሮግራም ያለቀው ማለት ነው። ሆኖም እንግዲህ ያው ከዛም በኋላ ጓደኞቹም ይህንን ሀዘን በሰሙበት ቅጽበት በጣም ለማመን ነበር የከበዳቸው። በተለይ የአለልኝ ጓደኞች፣ ቤተሰቦች፣ ዘመድ አዝማዶች እንግዲህ አለልኝ እንዴት ወር ሳይሞላ እንዴት ሊሞት ይችላል? ይሄ ምንድን ነው እየተካሄደ ያለው ጉዳይ ብለው እንግዲህ ያው መረጃውን ለማጥራት ሞክረው ነበር። አሁንም ቢሆን የአለልኝ ጓደኞች እንግዲህ የሚያውቁትን መረጃ እያጋሩ ይገኛሉ። ከነዛ መካከል ያው የሚጠረጠሩ ግለሰቦችም አሉ። የሚጠረጠሩትን ፖሊስ
እንግዲህ እየለቀማቸው ያለውን መረጃ እንግዲህ ስር በስር እያጠራ ይገኛል። እንግዲህ ያው የቃል ኪዳን ምሽቱ ወይ ደግሞ የሰርግ ፕሮግራሙ አመሻሹን በነበረው ፕሮግራም ላይ በተደጋጋሚ ስልክ እንደሚደውልለት እና ይህ ስልክ ደግሞ ከቤተሰቦቹ እንደሆነ እንግዲህ ከአለልኝ ከቅርብ ጓደኛው ከወንድም አገኝ እንግዲህ ያው እኛም ቃሉን ለመቀበል ችለናል። ከዛ ባለፈ ደግሞ አለልኝ ከመሞቱም ባሻገር ሚስቱም እንደምትጠረጠር እንዲሁም ደግሞ ከሚስቱም ባሻገር ደግሞ የሚስቱ ከዚህ ቀደም ፍቅረኛ እንደነበራትም ጭምር መረጃውን ለማጣራት ያለው እንግዲህ ምናልባት በእሷም በኩል በቤተሰቦቹም በኩል ምናልባት የወጡ አዳዲስ ነገሮች ካሉ እኔም እንግዲህ ያው ወደ እናንተ ሚዲያ መጥቼ እውነታውን እንግዲህ ማጋራ ነው የሚሆነው። እንግዲህ የእናንተ ሚዲያ በጣም ቆንጆ ነው። እንግዲህ የምትሰሩት መረጃ በጣም ሕዝብን የሚጠቅም ነው። እዚሁ አጋጣሚ እንግዲህ በርቱ ለማለት እወዳለሁ። እሺ፣ እናመሰግናለን ኢንስፔክተር፣ በመስመር ላይ ገብተው ስለሰጡን መረጃ ከልብ እያመሰገንን መልካም ጊዜን ተመኘውልን። እሺ፣ አመሰግናለሁ። በርቱ።